አክሌም የሚባል ድርጅት ነው። ሞባይል እና የላፕቶፕ ጌሞችን ነው የሚያመርተው። እና በርናውት የሚለውን ጌም ካያችሁት የመኪና ውድድር ማለት ነው፣ እሱን ጌሞችን የሚያመርት ነው። ታዲያ የመሸጫው ቀን ላይ ወይ ደግሞ ይህን የሚያስተዋውቅበት ቀን ላይ አንድ ካምፔን የጀመረው ልክ እዛ ላይ እንደምትነዱት ጌም ላይ እንደምትነዱት ሁሉ መኪናዎቹ ምድር ላይ ወይ ደግሞ በእውነተኛው ዓለም ላይ በጣም ፈጥናችሁ ንዱ፣ ትራፊክ ካስቆማችሁና የሚቀጣችሁ ከሆነ እኔ ክፍያውን እወጣለሁ። ስለዚህ ጌም ላይ ያለውን ደስታ፣ ጌም ላይ ያለውን መጋጨት ፍጥነቱን የለም፣ እሱን በትክክለኛ መንገድ ላይ በራሳችሁ መኪና እስቲ ስሜቱን አጣጥሙት የሚል አይነት ነበረ። ሀሳቡ ለአንድ ቀን ብቻ የሚቆይ ነገር ነበረ፣ ከሰዎች ያን ነገር እንዳያጣጥሙት ማለት ነው። ወዲያው ግን ልጠብቁ እንደፍስሉት መንግስት ቀልደኛ የሚል አይነት ማሰባቸው ራሱ እንደዚህ አይነት ነገር አመጡ። አደረጉት ግን ሆነ፣ ሰዎች ተቀጡ። ግን መቀጣት ብቻ አይደለም፣ አንዳንድ ያልታሰቡ አደጋዎችም ተፈጥሮ ነበረ እና ፍርድ ቤትም ቀርበው ነበር ሲባሉ፣ አይ እኛ አንደኛ ቶሎ ሰዎች ቤት ገብተው የጌሙን ነገር እንዳያጣጥሙ ፈልገን ነው እንጂ በዛ ልክ መንገድ ላይ ፈጥነው እንዲነዱ አስበን አይደለም ነው። ግን ይዘርወይ በጣም ወደኋላ የቀረ ባይደረግም ሊባል የሚችል አይነት ነበረ። ግን በርናውት የሚባለው ጌም በቃ በዜናዎችም እንደዚህ አይነት ያው እኛ እንዳወራ ናቸው ያኔም ስለተወራበት አሪፍ ሽያጭ አግኝቶም ነበር በወቅቱ ኢትዮፒካሊ